የመጀመሪያ ጉባኤውን ከሰሞኑ ያካሄደው ብልጽግና ፓርቲ በሕዝቡ ዘንድ የሚንጸባረቁ ችግሮችን ለመቅረፍና ሀገርን ወደ ሁለንተናዊ ብልጽግና ለማሻገር ያግዛሉ ያላቸውን ውሳኔዎች አሳልፏል፣ አቅጣጫዎችንም አስቀምጧል። ውሳኔዎቹንና አቅጣጫዎቹን ወደ ተግባር ለመለወጥ እንዲቻልም ከሕዝብ ጋር መወያየት ያስፈልጋል በማለትም በመላ ሀገሪቱ የውይይት መድረኮች ተካሂደዋል። በአዲስ አበባ ከተማ ደረጃ በተካሄደው መድረክ ላይ የፓርቲው ምክትል ፕሬዝደንት አቶ አደም ፋራህ እንደተናገሩት የተቀመጡት አቅጣጫዎች ወደ ተግባር እንዲለወጡ ህዝብ መምከር ስላለበት መድረኩ መዘጋጀቱን ተናግረዋል። አቅጣጫዎቹ ምን ያህል የህዝቡን ትክክለኛ ፍላጎት መሰረት ያደረጉ ናቸው? ከየአካባቢው ተጨባጭ ሁኔታ አንጻር እንዴት ነው ሊቃኙ የሚችሉት? ያልታዩ ጉዳዮች አሉ ወይ የሚለውን ከህዝብ ጋር ተወያይቶ ማየትና ከህዝብ የተገኘውን ግብዓት በመጠቀም በቀጣይ ወደ እቅድ መቀየርና ተግባራዊ ማድረግ አስፈላጊ ነው ተብሎ ታምኗል። በዚህ መሰረት በየአካባቢው የህዝብ ውይይት መድረኮች ተዘጋጅቷል። ነባር የፖለቲካ ስብራቶችን በመጠገን አካታችና ወንድማማችነትን ያማከለ የፖለቲካ ስርዓትን መገንባት ዋነኛው የፓርቲው አቅጣጫ መሆኑን የአዲስ አበባ ከተማ ከንቲባና የፓርቲው የስራ አስፈጻሚ ኮሚቴ አባል ወይዘሮ አዳነች አቤቤ ተናግረዋል። አግላይነት፣ ጽንፈኝነት፣ መገፋፋት የፖለቲካ ጉዟችን ችግር ነው የሚል ድምዳሜ አለን። እነኚህን ስብራቶች በይፋ ተነጋግረን ካልፈታን እያነከስን ነው የምንሄደው። እነዚህን የፖለቲካ ስብራቶች በአካታችነት፣ በሚዛናዊነት፣ በመተሳሰብ የፖለቲካ ባህል መተካት ያስፈልጋል። የህዝብን ሰላምና ደህንነት ማረጋገጥና ሌብነትን መዋጋት በፓርቲው ጉባኤ የተቀመጡ ቁርጠኛ አቋሞች መሆናቸውንም ነው ከንቲባ አዳነች አቤቤ የሚናገሩት። የህዝብ ሰላምና ደህንነትን ከማስጠበቅ አንጻር ፓርቲያችን የደረሰበት ድምዳሜ የህግ የበላይነትን ማክበር ከማንኛውም ነገር ቅድመ ሁኔታ ሊሰጠው ይገባል። መንግስትና ፓርቲ መዋቅሮች ህግን ለማስከበር ጥብቅ የሆነ ኃላፊነትን መወጣት መቻል አለባቸው። ሌብነት በተደራጀ በኔትወርኪንግ የሚሰራበት ሁኔታ አለ። እገዛ ይፈልጋል። መንግስት እገዛ ያስፈልጋል። ጉቦ የምትሰጡትም እጃችሁ እንድትሰበስቡ የህብረተሰቡ ዋነኛ ችግር የሆነውን የዋጋ ንረት ለመከላከል የተለያዩ የመፍትሄ አቅጣጫዎች እንደተቀመጡም ነው ከንቲባ አዳነች አቤቤ ያነሱት። የዋጋ ግሽበትን ለመፍታት በዋናነት አቅርቦትን መጨመር ነው። ስንዴ ከሁለት አመት በኋላ ከውጭ አናስገባም የሚል እልህ በመያዝ እየተሰራ ነው ያለው በሀገሪቱ ላይ። ይህንን እናሳካዋለን። የንግድ ስርዓቱን ሚዛን ለመጠበቅ ቁጥጥር ስርዓቱን መጥበቅ መቻል አለበት። የውይይቱ ተሳታፊዎች ባነሷቸው ሀሳቦች ፓርቲው የለያቸው የህዝብ ችግሮች በተጨባጭ ያሉና አስቸኳይ መፍትሄ የሚያሻቸው ናቸው ብለዋል። በተለይ ለሰላም መስፈን፣ የአገልግሎት አሰጣጥን ለማቀላጠፍ፣ ሌብነትን ለመታገል፣ የኑሮ ውድነትን ለማሻሻልና ለመሳሰሉ ጉዳዮች ትኩረት ሊሰጥ ይገባል ነው ያሉት። ዳቦ ለመግዛት አምሽቶ ለመግባት ቀድሞ ለመውጣት ሰላሙ ግዴታ ስለሆነ አሁን አቅዶ ቤት የሚሰራ አቅዶ ኑሮውን የሚመራ ተስፋ ያለው ህዝብ እኔ ብዙ አይደለም ጠጋ እያላችሁ ካዳመጣችሁት ማለት ነው። እና በመጀመሪያ ሰላም ለሚባለው መሰረታዊ ነገር ቅድሚያ የሚሰጥ ቢሆን የገባው ስራ አስፈጻሚ ስለ ብልጽግና ምንነት ገብቶታል። ስለ ህዝብ ችግር ምንነት ተረድቶታል። ምን ማድረግ እንዳለበት ተረድቶታል። ያልገባውም በመመካከር መመለስ እንችላለን። ይሄ መሆን የለበትም ተመለስ ስንለው ይመለሳል። ግራ የገባቸው ግን ያውቁታል እኮ ሁለት እግራቸውን ሁለት ቦታ አፈራጠው መንግስት ካሸነፈ ወደ መንግስት ለመሆን፣ ያኛው ካሸነፈ ወደዛኛው ለመሆን። በእነዚህ ውስጥ እነማን ይካተታሉ? ደላላዎች ይካተታሉ። ደካማ አመራሮች ይካተታሉ። በማን አለብኝነት የተቀመጡ ትናንሽ ነገስታት በየወረዳዎቻችን በየክፍለ ከተሞች እንዳሉ ማየት ችለናል። እና እዚህ አካባቢ ላይ እባካችሁ ጠንከር ያለ ነገር ማድረግ ብትችሉ፣ እባካችሁ ለመንግስት ሰራተኛው ተከራይቶ ለሚኖረው ሰው ቆማችኋል፣ አሁንም ቁሙ። የመንግስት ሰራተኛው ሊያብድ ትንሽ ነው የቀረው፣ ደሞዝ አይጨመርለትም። እኔ የመንግስት ሰራተኛ ነኝ፣ የመንግስት ሰራተኛ ነኝ። ደሞዜ 4000 ብር ነው። ተከራይቼ ቤተሰብ መርቼ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት ሁለት አልጋ አንድ አልጋ የምታዘረጋ ቤት እኮ 5000 ብር እየተባለ ነው ያለው። ስለዚህ ወዴት እየሄድን ያለ ነው?
የውይይቱ ተሳታፊዎች ባለፉት የለውጥ ዓመታት የተመዘገቡ ውጤቶች እንዳሉና ችግሮችንም ለመፍታት ከመንግስት ጎን በመሆን መስራት እንደሚገባ ተናግረዋል። ብልጽግና ትልቅ ስራ ሰርቷል። በትንሹም ቢሆን አዲስ አበባ ላለ መንግስት ትምህርት ቤቶች በቀን 2 ልጆቻችንን መግቧል። እግዚአብሔር ይስጥልን። 10,000 ሴቶች የስራ እድል ተፈጥሯል። አዎ ተፈጥሯል። እዛው ውስጥ ተጠቃሚም ስለሆንኩ ልጆቼም እየተመገቡ ስለሆነ ይሄ ትውልድ ነገ አገሪቱ ላይ ድንጋይ አይወረወርም። ይሄ ትውልድ ነገ ፋብሪካ አያቃጥልም። ኢንቨስት እያደረጋችሁ ትውልድ ላይ ስለሆነ እስከ ዛሬ ትውልድ ላይ አልተሰራም። ቀጣይነት እንዲኖረው ግን ምን እየተሰራ ነው የሚለው በግልጽ ቢቀመጥ። ይህ ለውጥ የመጣው ልክ የዛሬ 4 ዓመት ነው። በትግል በመካከላቸው ተፈጥረው ባሉ ወንድም እህቶቻችን ነው። 60 ዓመት ነው የልዩነት ማቀንቀን የነበረው። 30 ዓመት ከውጭ 27 ዓመት በቅሎ አድጎ እሱን ለመፍታት ነው። አሁን ለዚህ መንግስት ፈተና የሆነበት ትግስት ያስፈልጋል፣ ጊዜ ያስፈልጋል። አብሮ የአንድነትን የኢትዮጵያዊ ስሜትን ካለው መንግስት ጋር አብሮ መታገል። አንድነት አብሮነት የሚፈልግ አካል አለ። ያንን ደግሞ አንድነትን አብሮነትን የነበረን የኢትዮጵያ ባህላዊ መተባበርን መተጋገዝን የማይፈልግ አካል አለ። ችግር ለመፍጠር የተዘጋጀ አካል አለ። እነዛን አካላት እኛ እንደ ህዝብ በግልጽ አውጥተን ለመንግስት ጋራ ሁነን ለመስራት በግልጽ ካልቆምን በሰራት ካልሆነ በስተቀር ችግሮቹ ሊፈቱ አይችሉም። ፓርቲው በውይይቱ ከህዝቡ የቀረቡ ሐሳቦችን በግብዓትነት ተጠቅሞ ችግሮችን ለመፍታት እንደሚሰራ የተገለጸ ሲሆን በተለይ የፖለቲካ ስብራቶችን ለመጠገንና አካታች የፖለቲካ ስርዓትን ለመገንባት በሚደረገው ጥረት የህብረተሰቡ ተሳትፎ የጎላ መሆኑ ተጠቁሟል። እንደ ፓርቲያችን የህዝብ አንገብጋቢ ወቅታዊ ጥያቄ ነው ያልነውና ከዘላቂ ፍላጎቱ አንጻር መታየት ያለበት የለየናቸው ትክክል መሆናቸውን ያረጋገጠ መድረክ ነው። አንዱ እሱን ነው ማረጋገጥ የፈለግነው። ስለማናውቃቸው አይደለም። በእርግጥኛ በምንለው ልክ ነው ወይ? ህዝቡ ሲያለ ያለው ጉዳዮቹ ስነኙ ናቸው ወይ? ቅድሚያ ሊሰጣቸው የሚገባ የመፍትሄ ሐሳቡስ ያዋጣል ወይ? ህዝቡ ያዋጣል በዚህ መንገድ አብረ መስራትና ለውጥና መጣለን ካላለን ብቻችን ሮጠን ረጅም ስለማንደርስ ነው። ከዛ አንጻር በተጨማሪነት ብዙ የሚያዳብሩ ጉዳዮች ተነስተዋል። ጽንፈኝነትን፣ አግላይነትን፣ መገፋፋትን ከትስስር ይልቅ ከሚያቀራርቡ ጉዳዮች ይልቅ የሚያራርቁ አንድነት የሚያፈርሱ ጉዳዮች ላይ ከማተኮር ጋር ተያይዞ ያሉ ችግሮችን ሁላችንም ምን ድርሻ አለን፣ ምን ልናደርግ እንችላለን፣ ምን አይነት አስተዋጽኦ በዚህ ዙሪያ ልናበረክት እንችላለን የሚለውን እያየን የድርሻችን የምንወጣበት ሁኔታ መኖር አለበት።